ይቺ ሀገር በመጽሐፍ ቅዱስ ታላቋ ከተማ ተብላ የተገለጸችና የሉሲፌር ዋና መቀመጫ ናት። በሀገሪቱ ውስጥ እያንዳንዱ ስቴት የተዋቀረውና የተገነባው በሳጥናኤልና በበታቾቹ መንፈሳዊ ጭፍሮች ነው። ለምሳሌ ኒውዮርክ የተባለች አንድ ስቴት የሉሲፌር ዋና መቀመጫ መሆኗንና ትርጉሙም 666 ማለት ነው። በአጠቃላይ ሁሉም ስቴቶችና ህንፃዎችም በተመሳሳይ ቀመርና ትርጉም የተገነቡ ናቸው። ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያን ወገኖቻችን በያላችሁበት እንደምንቆያችሁን። በተደላደለ የአገዛዝ ስርዓት ላይ ከሆነንና ሀያልነታችን ለዓለም ህዝብ በተግባር አሳይተን ካረጋገጥን በኋላ ወደ ቀጣይ ስራችን በማምራት ከቀድሞ ጀምሮ በሌሎች አህጉር ተበታት ነው የነበሩና በረጅም ዘመናት ውርርስ ከሰው ልጅ ጋር በመዳቀል ሙሉ በሙሉ ወደ ሰው የዘር ሀረግ ሊሸጋገሩ የነበሩ ወገኖቻችንን ከየሩቅ ሀገሩ መሰብሰብና ማደራጀት ቀጠልን። እነዚህን ወገኖቻችንን ከሰበሰብንና ካደራጀን በኋላ አንድ ሰፊ የራሳቸውና የራሳችን ብሎም የዘር ማንዘሮቻችን እውቀትና ጥበብ የሚፈልቅባት ቤተ መቅደስ ሆና ሳጥናኤል የሚመለክባት ስልጡን ሆና ስልጣኔዋን ለሌላው ዓለም ማካፈል የምትችል ሀብታም ሆና ሌሎችን ለመርዳት የምትበቃ ሀያል ሆና ሌሎችን ማዘዝ የምትችል ሰፊና ድንቅ ሀገርን ጫካ መንጥረን መመስረት ነበረብን። ይህን ለማድረግ የተጠና አካሄድ መሄድ ነበረብንና አካባቢውን ቀድመን በቅኝ ግዛት አይነት ይዘን ምድሪቱን በደንብ ስናጠናና ስናዘጋጃት ቆየን። በመጨረሻም የዓለም ሕዝብ ከሀገርነት ያለፈ ምንም ሚና እንደሌለን አድርጎ ያስብና ያውቅ ዘንድ በመናገሻችን በብሪታንያም ሆነ በእኛ በኩል ምንም ያልተደረገ በማስመሰል ለዚያች ሀገር ነፃነቷን ሰጥተን መልቀቅ ነበረብንና ነፃ ሀገር መሆኗን አውጀን ለቀን ወጣን። ያቺ ሀገር ራሷን የቻለች ሀገር ሆነች ወይም መሰለች። እንሆ ያ በሆነ ማግስት ሳጥናኤል በመረጠው ቦታና በመረጠው ጊዜ ቤተ መቅደሱን በዚያች ምድር ሰራንለት። መናገሻ የሆነች አገርም ቤተ መቅደስም አድርገን በጥሩ ሁኔታ አሜሪካን እንገነባንለት። አሜሪካ የተባለችውን ሀገር አምጠን የወለድናት የገነባናት ነፃና ምቹ ሀገር አድርገን የጥበብ ሰዎች ይሰፍሩባት ዘንድ ያመቻቸናት እኛ ነን። ዓለምና ህዝቦቿ እንግሊዛውያንንና አሜሪካውያንን ጨምሮ አሜሪካን ያገኛት በመርከቡ ዙረት የደባበሳት አሜሪጎ፣ ቫስኮ ደጋማ ወዘተ እያለ እኛ የዋሸንለትን ውሸት ዛሬ ድረስ ደግሞ እየዋሸ ይገኛል። እንዲያ እንዲረዳውና በዚያ መልኩ እንዲያውቅ ያደረግነው ሆነ ብለን ነው። እነ አሜሪጎ ሳይቃኟት፣ መርከበኞች ሳይደባብሷት ጫካ መንጥረን ሀገር አድርገን ገንብተን የዘር ሀረጎቻችንን ከያሉበት አሰባስበን አስፍረን የምድራችን ፍጹም ዲሞክራሲያዊ ህግ አርቅቀን መስራችና የመጀመሪያ ፕሬዝዳንት የሆነውን ሰው ከቤተ መንግስታችን አውጥተን ስንቁን ቋጥረን አላማችንን አስተምረን አቅፈንና ስመን የሸኛነው እኛንን። ያቺ ሀገር ወደፊት ምን አይነት ሀገር እንደምትሆን ቀድመን እናውቃለንና የሚመጥናትንና በትክክል የሚገልጻትን ስያሜን የሰጠናት ከግብፅ፣ ከግሪክ፣ ከዕብራይስጥ፣ ከላቲን ተወስደው በተዋቀሩ ቃላት አማሩካ አልናት። ከዚያም አሜሪካ ብለን ሰየምናት። አም የዕብራይስጥ ቃል ሲሆን ህዝብ ማለት ነው። ሪካ የላቲን ቃል ሲሆን ሪች ወይም ሀብታም ማለት ነው። የመጨረሻዎቹ ሪ የቀድሞ የግሪክ ቃል ሲሆን ላየን አንበሳ ወይም አሸናፊ ማለት ነው፣ የበላይ ማለት ነው። ካ የቀድሞ የግብፃውያን ቃል ሲሆን ስፕሪት ፎርስ ወይም ስፕሪቹዋል ፎርስ መንፈሳዊ ኃይል ማለት ነው። ይህን ስናደርግም በምክንያትና በሳጥናኤል ፍቃድ እንዲሁም በእርሱ የጊዜ ቀመርና የእርሱ የበታቾች የሆኑ ከኛ የበለጡ መንፈሳዊ ፍጡራንን ከጎናችን አድርገን ነው። አካባቢው ላይ ይኖሩ የነበሩ ኋላ ቀር ህዝቦችን አስወግደን ምቹና ድንቅ ሀገር የመፍጠር ስራችንን ቀደም ብለን ጀምረን አጠናክረን በመቀጠል ሳጥናኤል የጠቆመንንና ያገኘናትን ሀገር አሜሪካን
ሳጥናኤል ቤተ መቅደስና መታሰቢያ ብሎም የሉሲፌር መናገሻ አድርገን መመስረት ቻለን። በተፈጥሮ የታደለችውን ካናዳንም አጎራብተን በእኛ የንጉሰ ነገስት አስተዳደር ስር ካደረገን በኋላ በምንፈልገው የቦታ ስፋት ከልለን ራስዋን የቻለች ሀገር አድርገን በማዘጋጀት አንዲትና የተባበረች ግዛቶችን በውስጧ ያዘች ድንቅ ሀገር አደረግናት። የምንፈልገውን አይነት ፍጹም ዲሞክራሲያዊ የሆነ የአስተዳደር ህግ አርቅቀን ከኛ ወገን ለሆነው ለመጀመሪያው መሪ በመስጠት በሱ እንድትመራ አደረግን። ሰንደቅ ዓላማዋንም ባሰማራናቸው ቤተሰቦቻችን ዋና ዋና የዘር ሀረግ ብዛት በኮከብ መስለን እውቀታቸው የላቀ እይታቸው የራቀቀ ከማንም በላይ መብረርና ፈጥኖ በስልጣኔ የመራመድ ብቃት ያላቸው ህዝቦች የሚሰፉባት ሀገር ናትና የንስር አርማ ጨመርንበት። ከዚያ ጊዜ ጀምሮ አሜሪካ ራስዋን የቻለች ሀገር ሆናና መስላ ቀጥላ ዛሬ ድረስ በእኛ እየተመራች እዚህ ደረጃ ደርሳ ትገኛለች። እንደ ስሟም ሆነች የባለ ሀብቶች፣ የጥበበኞች፣ የሳይንቲስቶች፣ የጀግኖችና የአሸናፊዎች ብሎም የዘመናዊ ህዝቦች መኖሪያ የሆነች ሀያል ሀገር መሆን ቻለች። ይህ ሊሆን የቻለው በዚያች ሀገር ላይ ጥበበኛ ዘሮቻችን የእውቀትና የጥበብ ውጤቶቻቸውን እንዲያፈሱባትና ታላቅ ሀገር እንዲያደርጓት በሚል በዚያች ሀገር ሄደው እንዲሰፍሩ ስላደረግን ብቻ ነው። ከኛ ዘንድ የነበሩትንና ከየአህጉሩ የሰበሰብናቸውን ድቅል ድቅል ዘሮቻችንን ወስደን በማስፈርም ቀስ በቀስና በሂደት ዘሮቻቸው ከሆኑ መንፈሳዊ አካላት ጋር እየተገናኙ ለወደፊቱ የሳጥናኤል ፍላጎት ማስፈጸሚያ የሚሆኑና ዘመኑ እስኪደርስ እየሰለጠኑና እየተላመዱ ህዝቡም እየተገለገለባቸው የሚቆዩ አስፈላጊ ግኝቶችን እየፈጠሩና እየሰሩ የተመራመሩና እየፈለሰፉ ለዓለም ህዝብ እንዲያበረክቱ ያደረግነው እኛና እኛ ብቻ ነን። ይችን ሀገር ከረጅም ዓመታት ጥናትና ምንጠራ በኋላ ለሳጥናኤል ምክትል መቀመጫና መናገሻ ተሆነው ዘንድ እጃችን የሌለበት አስመስለን ሀገር አድርገን ገንብተናታል። አምጠን ወልደን እዚህ ደረጃ ላይ አድርሰናታል። በጥቅሉ ዩናይትድ ስቴትስ የተባለችው ሀገር በእኛ የተፈጠረችና የተመሰረተች ወይም የተወለደች ናት። ይች ሀገር የኢንግላንድ የሚስጥር ኪስ ናት እንደማለት ናት። ወልደን ያሳደግናት ልጃችንና በእኛ የምትመራ ሀገር ናት። ተጠሪነቷም ለእኛና ለሳጥናኤል ብቻ ነው። ሌላ አዛዥ የላትም። ይችን ድንቅና ሀያል ሀገር ዓለም ትኩረቱን እኛ ላይ እንዳያደርግ ስንል እጃችን የሌለበትና ራሷን የቻለች ሀገር አስመስለን የመሰረትናትም በምክንያት ነው። በሳጥናኤል ከፍተኛ እገዛ ይህች አሜሪካ እምን ከሆነች በኋላ ሉሲፌር በተደላደለ ሁኔታ መቀመጫውን ይዞ እኛና እናንተን እንዲሁም ለረጅም ዓመታት አሜሪካን ያስተዳደሩ መሪዎችን፣ ባለሀብቶችን ብሎም ሌሎች የዓለማችን ተጽዕኖ ፈጣሪ የሆኑ በየዘርፉ ያሉ አባላቶቻችንን ጥበብን እየገለጠ እያዘመነ እያሰለጠነ አሁን ላይ ያለችበት ደረጃ ላይ ማድረስ ተችሏል። እነዚህ ሁሉ ህንፃዎች ከኛ ወገን በሆኑ የተራቀቀ የግንባታ እውቀት ባላቸው ባለሙያዎች የተገነቡ ናቸው። እያንዳንዱ ህንፃ ልክ እንደ ኢንግላንድ ሀገር ህንፃዎች በጣም በተጠና መንገድ የተገነባ ነው። ሁሉም በምስጢራዊና ማስታወሻ መሆን እንዲችል ተደርጎ የተገነባ ነው። በዚች ሀገር በእያንዳንዷ ከተማ ከተራው ህዝብ መኖሪያ አፓርታማዎች ውጭ ያሉት መንግስታዊና መንግስታዊ ያልሆኑት ተቋማት ለመስሪያ ቤትነት፣ ለቢሮነት፣ ለዩኒቨርሲቲና ለምርምር ተቋማት ግልጋሎት ላይ የዋሉ ህንፃዎች በሙሉ በሳጥናኤል ጭፍሮች ስያሜና አምሳል ተጸንተው የተገነቡ መቅደሶች ናቸው። የእያንዳንዱ ህንፃ የበላይ ጠባቂ የሆኑ ከትንሽ እስከ ትልቅ መንፈሳዊ አካላትም አሉ። ይች ሀገር የየከተሞችን ስያሜ ጨምሮ ለእነሱና ለሳጥናኤል ሲባል የተገነባች ሀገር ናት። ህንፃዎቹ ከመታሰቢያነት ያለፈ ሚናም አላቸው። ሀገሪቱ በራሷ ለአዲሲቷ የምድር መንግስት ምስረታ መሪና አደራጅ መሆን የሚያስችላትን የሀያልነት ጸጋ ተጎናጽፋ የዓለምንና የህዝቦቿን እንዲሁም የመሪዎችን የበላይ ጠባቂና ተቆጣጣሪ ብሎም አዛዥ ሆና ትገኝ ዘንድ የመጨረሻው መጀመሪያ አድርገን አሳምረን ገንብተናታል። የረቂቅ እውቀት ባለቤት የሆኑ ወገኖቻችንን አሰማርተን አሰልጥነን አዘምነን ሀያል ሀገር ልናደርጋት ችለናል።
ይች ሀገር መጽሐፍ ቅዱስ ታላቋ ከተማ ተብላ የተገለጸችና ወዮልሽ ተጠፊያለሽ የተባለችው የሉሲፌል ዋና መቀመጫም ናት። ለምሳሌ ኒውዮርክ የተባለች አንድ ስቴት የሉሲፌል ዋና መቀመጫ መሆኗንና ትርጉሙ 666 ማለት እንደሆነ በደንብ ተገልጾላችኋል። ስለዚህ ስለ እያንዳንዱ ስቴት ለመተንተን ዝርዝር ነገር ውስጥ መግባት ሳያስፈልግ ሁሉም ስቴቶችና ህንጻዎች በተመሳሳይ ቀመርና ትርጉም የተገነቡ መሆናቸው ይታወቃል። ይህን ስናደርግ ተግባራዊ ሆኖ ሲቀጥል ሰዎቻችንን በየሀገሩ ስናሰፍር በአሜሪካም ሆነ በኢንግላንድ በእኛ ቤተሰብም ሆነ በእኛ ቤተ መንግስት አልፎ አልፎ ስለ ሳጥናኤል ምንም የማያውቁ መሪዎች ጣልቃ እየገቡ ያስተዳደሩበት ሁኔታ ሞልቷል። ያ ምንም ችግር አልነበረውም። ምክንያቱም ዋናው መጀመሪያ ያረቀቅ ነው የአስተዳደር ፖሊሲ አይለወጥ እንጂ ማንም ተራ ሰው ሀገሪቱን ሊመራ ይችላል። ያን ስንፈቅድ ምናልባት አውቆም ይሁን ባለማወቅ አንዳንድ ተጻራሪ ነገሮችን የሚከውን መሪ ሆኖ ካገኘ ነው በፍጥነትና በሚስጥር ማስወገድ እንችላለን። ልክ በዚሁ መጠንም በእኛ ቤተ መንግስት እድሜና ጊዜያቸው ደርሶ እውነታውን ከመንገራችንና ከማወቃቸው በፊትና በኋላ ወጣ እያሉ ከተራው ማህበረሰብ ጋር በፍቅር እየተቆራኙ የተጋቡና የተዋለዱ ቤተሰቦቻችን ጥቂት አይደሉም። ሆኖም ጥቂት የነበርነውን ከዚያ የዘር ሀረግ የተገኘውን ሁሉ በተቻለ መጠን ጠብቀንና የሳጥናኤልን ፍቃድ እየፈጸምን እዚህ መድረስ ችለናል። በዚህ መሰረት ከአሜሪካ መሪዎች ውስጥ 90% የኛ የዘር ሀረግ ያላቸውና በእኛ የተሾሙ ነበሩ። በእኛ በእንግሊዝ ቤተ መንግስት ውስጥም የንጉሰ ነገስቱንና የንግስተ ነገስታትነቱን ስልጣን ይዘን ከቆየን ውስጥ 90%ዎቹ የዚያ የዘር ሀረግ ተወላጅ ወይም ድቅሎች ነን። 10%ዎቹ ከተራው ማህበረሰብ ጋራ በራሳቸው ፍላጎት የተጋቡና የተዋለዱ መሆናቸው ነው። በአሜሪካም እንዲሁም በፖለቲካ ልምምድና በትጋታቸው መሪ የሆኑ በእኛ ይሁንታ ስልጣን የያዙ በርካታ ሰዎች በአሜሪካም በእንግሊዝም ነበሩ። የእኛ ወገን ሆኑም አልሆኑም ስልጣን ከያዙ በኋላ ሚስጥር ሊያወጡ የሞከሩትን ግን ለገዛ ልጆቻችን እንኳን ሳንራራ በሌላ መንገድ የሞቱ እያስመሰልን ገድለናል፣ አስወግደናል። አስጊ ደረጃ ላይ ከደረሱ ብቻ ነው ይህ አይነቱ እርምጃ የሚወሰድባቸው። ከአሜሪካ ጆን ኤፍ ኬኔዲ፣ ከኛ ቤተ መንግስት ልዕልት ዲያና ጥሩ ምሳሌ ናቸው። ለማንኛውም አሜሪካን በሚመለከት በዋናነት ማወቅ ያለባችሁ ነጥብ አገሪቱ ሙሉ በሙሉ በእኛ በእንግሊዝ የነገስታት ቤተሰቦች እንደተፈጠረችና በእኛ ስር ሆና እንደቆየች ተጠሪነቷም ለእኛ መሆኑን ነው። ስለዚህ እናንት የሀያላን ሀገራት መሪዎች ለአሜሪካ የመገዛትና በአሜሪካ የመመራት ግዴታ አለባችሁም። በአሜሪካ ተገዛችሁ ማለት በእኛ ተመራችሁ ማለት ነው። በእኛ ተመራችሁ ማለት ከእኛ በላይ ባሉ መንፈሳዊ ፍጡራን ተመራችሁ ማለት ነው። በእነሱ ተመራችሁ ማለት በሉሲፌል የአገዛዝ ስር ሆናችሁ ማለት ነው። በእሱ ስር ሆናችሁ ማለት ለዋናው ሳጥናኤል ተገዛችሁ ማለት ነው። እናንተ በሳጥናኤል ስር ሆናችሁ ማለት ደግሞ የዓለማችን ሀያል ሀገራት መሪዎች ናችሁና ሀያልነታችሁንና ተጽዕኖ ፈጣሪነታችሁን ተጠቅማችሁ የሌላውን ተራ ሀገር ተራ መሪዎች አሳምናችሁ ወደ ሳጥናኤል ዓላማ ማምጣት ትችላላችሁ ማለት ነው። እነሱም የሚመሩትን ተራ ህዝብ በእናንተ ትዕዛዝና መንገድ መምራት ቻሉ ማለት ነው። ይህ ሆነ ማለት ሁሉም የዓለማችን መሪዎች አገርና ህዝባቸውን ጠቅልለው ወደ እኛ ዓላማ ክብ ውስጥ አስገቡልን ማለት ነው። ያ ሆነ ማለት ደግሞ ለሳጥናኤል መታዘዝ ቻልን ማለት ነው። በእርሱ መታዘዝ ማለት ደግሞ የመጨረሻው ጦርነት ድል ተካፋይ መሆን ማለት ነው። የድሉ ተካፋይ መሆን ማለት ደግሞ የዘላለም ህይወት መኖር መቻልና የምድርን ህይወት ለዘላለም ማስቀጠልና አስቀጥለንም በሹመትና በሽልማት ገደብ አልባ ነፃነት ለዘላለም መኖር ማለት ነው። ይህን ለማድረግ የመጀመሪያ ስራ አገሪቱንና መሪዎችን በአንድ ልዕለ ሀያል ሀገር ስር ማድረግ መቻል ነው። ያን አድርገናል። ያች ሀያል ሀገር አሜሪካ ናት። እናም በእሷ መታዘዝና በእሷ ስር መሆን የሁላችሁም የውዴታ ግዴታ ነው። ዓለምና ህዝቦቿ ወደዱም ጠሉም በሳጥናኤል ስር ሆነው መገዛት አለባቸው። ያን ለማድረግ ደግሞ በሁሉም አቅጣጫና በሁሉም ዘርፍ የማጥመጃ መረቡ መዘርጋት አለበት። እኛ እያደረግን የነበረውና አሁንም እያደረግን ያለነው ይህንኑ ነው። ዓለማዊውን ህዝብ በመሪዎች
ሃይማኖተኛውን ህዝብ በሃይማኖት ተቋማት በኩል ማጥመድ ተገቢ ነው። ስለዚህ መረባችን በሰባቱም አህጉር መዘርጋት አለበት። ይህ የማጥመጃ መረብ የሚዘረጋው በእኛና በእናንተ አማካኝነት ነው። ሳጥናኤል ጎል ኢትዮጵያ ቁጥር 2 በፍስሐ ያዜ። እንግዲህ አሜሪካ በዚህ ምድር ላይ የሳጥናኤል ቤተ መቅደስ ተብላ ገና ከጅምሯ የተገነባችና በጣም በሚያስፈራና በሚያስደነግጥ መልኩ ደግሞ እያንዳንዱ የሀገሪቱ ህንፃዎች፣ እያንዳንዱ ቦታዎች መናፍስቱ የወደቁት ባሪያዎች የሚመለኩባቸው እንደሆኑ እንግዲህ በግልጽ ተብራርቷል። ስለዚህ አሜሪካ ሙሉ መንፈሷ፣ ሙሉ አየሯ በሳጥናኤል ቁጥጥር ስር የዋለች ከተማ ነች እና መጨረሻዋን በመጽሐፍ ቅዱስ እንደተነገረው የምትጠፋ የምትወድቅ ብዙዎችም ዋይ ዋይ የሚሉላት ናት እና እንግዲህ ባለማወቅም ይሁን በማወቅም ይሁን ያው በዚህ ከተማ በኑሮ አስገዳጅነትም ቢሆን እንግዲህ ስንኖር ግዴታ ከሆነ ቢያንስ የተለያዩ ህንፃዎች ውስጥ በምንገባ ጊዜ እያማተብን እንደየሃይማኖታችን የእግዚአብሔርን ስም እየጠራን ሊከላከልልን የሚችለውን ነገር መጠቀም ቢያንስ እንደው ያስፈልጋል። በተለይ ደግሞ ወደ ሀገር በምንመለስ ጊዜ ጸበል መጠመቅ በጣም አስፈላጊ መሆኑንም ከዚህ ጋር አያይዘን ልናውቀው ይገባል። እንግዲህ ሰው ለምን ከሀገር ወጣ አይባልም? ለምን በዚያች ምድር ኖረ አይባልም? የሰው ልጅ እንግዲህ ከሀገሩ የሚወጣበት በአሜሪካም ሆነ በሌሎች የውጭ ሀገራት የሚኖርበት የየራሱ አሳማኝ ምክንያት ሁሉም ሰው ይኖረዋል። ነገር ግን እንደዚህ ደግሞ እውነታዎች ሲወጡ እየኖርንበት ያለነው ከተማ ለመንፈሳዊ ህይወታችን ማነቆ ሲሆንና ሳናውቀው የሚጠልፈን ወይም ደግሞ በቁጥጥር ውስጥ የሚያስገባን መሆኑን ፍንጭ ስናገኝ ያለን አማራጭ ባንድ ያለውን ነገር እርግፍ አድርጎ ለመምጣት ከባድ ቢሆንም ወደ አገር ቤት ያለውን ነገር እርግፍ አድርጎ መግባት ከባድ ቢሆንም ያው የእግዚአብሔር ጊዜ ደርሶ ኢትዮጵያ ልጆቿን ሁሉ እስከምትሰበስብ ድረስ በዛው ባለንበት ሆነን መዋጋት፣ ራሳችንን መከላከል ነው የምንችለው እና በተቻለ መጠን በከተማዋ ውስጥ ስንንቀሳቀስ እንደተባለው እያንዳንዱ መንግስታዊም ሆነ መንግስታዊ ያልሆኑ ድርጅቶች የሚገኙባቸው ህንፃዎች፣ ታላላቅ ፎቆች በአንድም ሲገነቡ በመንፈሳውያን ጭፍሮቹ ምክር ነው። ሁለት ደግሞ ለእያንዳንዱ ጭፍራ መታሰቢያ ይሆን ዘንድ የተገነቡና እነሱ የሚመለኩባቸው ናቸው። ስለዚህ ወደ እነዚህ ህንፃዎች ስንገባም ሆነ ስንወጣ ቼስ ምንም አንሆንም ማለት ከባድ ነው እና ግን ደግሞ ራሳችንን ለመጠበቅ በተቻለ መጠን እንግዲህ በማማተብ ቅዱሳት መጻሕፍቶችን በመያዝ በመጸለይ እንግዲህ እንድናከናውን የዕለት ተግባሮቻችንን በዛ ሀገር ለምትኖሩ ማለት ነው። በተለይ ደግሞ ወደ ሀገር ቤት ውስጥ ስትመጡ በእውነት ጸበል መጠመቅ የግድ መሆኑን ተኑበት። ከዓለም ጫፍ ተሰብስበው ወደ እናታቸው ጓዳ እንዲመለሱ አብዝተን እንጸልያለን። ለግንዛቤ ስለተከታተላችሁን እናመሰግናለን።